ከዲናይ ከኬሻቱ ጤና ይስጥልኝ። ያው ዛሬ በቃሌ መሰረት ጤናማ ቁርስ ይዤ እመጣለሁ ብያለሁ። ይሄው ቁርሱን አዘጋጅቼ ብቅ ብያለሁኝ። ግን ወደ ቁርሳችን ከመሄዳችን በፊት በቀደም በሰራት ቪዲዮ ላይ አልገባኝም የሚል ጥያቄ አይቻለሁኝ። ጥያቄው ግልጽ ባይሆንልኝም ምናልባት ስለ ጤናው ይሆናል አዲስ ነገር ያለው እሱ ስለሆነ ስለ ጤናው ይሆናል በሚል ትንሽ ለማብራራት ወስኜ ነው። ምግቡን የማዘጋጀው በዩኤስዲኤ ሰንጠረዥ መሰረት ነው። ዩኤስዲኤ ማለት አብሪቬሽን ነው፣ ዩናይትድ ስቴትስ ዲፓርትመንት ኦፍ አግሪካልቸር ማለት ነው። ይህ ድርጅት በስሩ ብዙ ድርጅቶች ያሉ ሲሆኑ ከዛ ውስጥ አንዱ ፉድ ኤንድ ኒውትሪሽን ሰርቪስ ነው። ያዘጋጀሁት ምግብ ምን ያህል መጠን እንዳለ ኦንላይን ላይ ሞላዋለሁ። እሱ ደግሞ ባዘጋጀው መስፈርት መሰረት ከ10 ያገኘሁትን ነጥብ ይሰጠኛል ማለት ነው። እኔ ወደ እናንተ ይዤ የምቀርበው በብዛት ሄልዚዎቹን ነው፣ ግን ኦኬዥናል ሲሆን ማንኛውንም ይዤ ልቀርብ እችላለሁኝና እያደር ለውጡንም ምኑንም እያያችሁ ትሄዳላችሁ ማለት ነው። ይህንን ነገር እኔም ብዙ ጊዜ አልተጠቀምኩበትም፣ ግን እዚህ ሀገር ተወላጆች የኖሩ ሰዎች ስለ ጤናቸው ስለ ልጆቻቸው በጣም ኮንሰርን የሚያደርጉ ሰዎች እያንዳንዱ ነገር ይጠቀሙበታል። እኔም እነሱ ወደ እናንተ ይዤ የሚሄደው የሚበሉትም የሚጠጡትም ሁሉም እንኳን በፓውንድ የተለካ ነው። ካሎሪያቸውን መዝነው ሁሉንም ነገር አድርገው ነው የሚኖሩት ማለት ነው። ምክንያቱም እዚህ ሀገር ምግብ ይሄ የሚሆንበት ምክንያት ወደው አይደለም፣ ብዙ ምግብ ስላለ እዚህ ሀገር ለጤናቸው ለስኳር፣ ለደም ግፊት፣ ለኮሌስትሮል እያጋለጠ ስለሆነ እነሱ ደግሞ በጣም ስለኖሩበት ያቆታል ይጠቀሙበታል። ስለዚህ ይሄንን እኛም እንጠቀምበት በሚል ነው እኔም ሳውቀው ወደ እናንተ ይዤ ብቅ ያልኩት። ስለዚህ እናንተም እንግዲህ እንደነሱ መዝኑ ምናምን አልልም። የሚፈልግ ሰው መዝኖም ብሎ ቢበላ በጣም ደስ ይላል፣ ጊዜ የተሞላለት ሰው ማለት ነው። ግን ጊዜ የሌለን ሰዎች ደግሞ ይኸው እኔ እኮ እዚህ የመጣሁት ለእናንተ ነው፣ መዘን እያረኩላችሁ ነው። በአይናችሁ መዘን እያረጋችሁ እንድትመገቡ ነው የመጣሁትኝ። ብትከተሉኝ በጣም ደስ ይለኛል። እንግዲህ አሁን ወደ ቁርሳችን። ለዛሬ የምናዘጋጀው ቁርስ ካሊፍላወር ከቺክን ጋር አድርገን ነው። በጣም ቆንጆና ጤናማ ቁርስ ነው። ለተከለት የምንበላቸው ምግቦች አዘጋጃለሁ ባልኩኝ መሰረት ይሄንን ላዘጋጅ መጥቻለሁ። እዚህ ጋር የማዘጋጀው ቁርስ በ3 አይነት ከፍየው ነው ራሱ ነው። በ3 አይነት የሚፈልገው ሰው በሚፈልገው አይነት መጠን እንዲበላ ነው። የጤና ደረጃውም በዛው ልክ ይለያያል። ይሄኛውን ያዘጋጀሁትን ውስጡ ችክኖቹን የተፈጨውን ችክን ቀምመን ከካሊፍላወሩ ጋር አብረን አድርገን በቺዝ እዚህ ጋር ማለ ሌላ ቺዝ በእነሱ አድርገን እንድንበላው ነው። እንደ ሀገራችን ደግሞ በእጃችን የምንበላ ከሆነ ከትፈን በመጥበሻ ጥብስ አድርገን ቃሪያዎቹን ንስንስ አድርገን እንድንበላ። እዚህ ጋር የተለያየ ቃሪያዎችና ሳለሪዎችን አድርጌያለሁ። እዚህ ጋር ደግሞ ሲዝንድ አድርጌ ያስቀመጥኩት ችክን ነው። ይሄ ችክኑ ተገንፍሎ ታጥቦ ተገንፍሎ ውሃው ተደፍቶ ከዛ እንደገና ደግሞ በቅመማ ቅመም ጥብስ አድርጌ ያስቀምጠውና ለምፈልገው ነገር በማንኪያ አውጥቼ እጠቀመዋለሁ። ስጎም ስፈልግ ምንም ስፈልግ። ስለዚህ አሁን በእጃችን የምንበላው ብለን ስንል ይሄንን ከዚህ ላይ ልንቀንስ እንችላለን ማለት ነው። እንደገና ደግሞ እንደዚህ ደግሞ የማይፈልግ ሰው ይኖራል። እንደዚህ አስቀምጦ ይሄ ለሳምንት ቢቀመጥም ተጠብሶ ምንም አይሆንም፣ ለምትፈልጉት ነገር ጋር የሚቀላቀል ነው። እንደዛ ለማይፈልግ ሰው ደግሞ ይሄው እዚህ ጋር ለቺክን ብረስት እሱን ጥብ አድርጎ ንጹህ ካደረጉ በኋላ ድቅቅ አድርጎ ከትፎ ልክ በሚፈልጉት ልክ በትንንሿ ዚፕላክ እሽግ አድርጎ በረዶ ቤት አድርጎ ለአንድ ቀን የሚሆን እንዲወጣ ነው። ቺክኑን እንደዛ ምለው ለብዙ ነገር እጠቀመዋለሁ። ብዙ ዳቦዎችን ከመብላት ለካሎሪ ለመስጠት ይሄኛው ትልቅ ካሎሪ የሚሰጠን ስለሆነ ከብዙ ምግቦች ጋር ሊቀላቀል ይችላል ብዬ ስለማመን ነው። እንግዲህ ይሄንን ይመስላል። እከታተፈውና ልክ ሁሉንም በመልኩ ለሚፈልገው ካደረኩኝ በኋላ እንደገና ተመልሰን እንገናኛለን ማለት ነው። ቬጂቴብሎቹን በዚህ መልኩ ክትፍትፍ አድርጌ አዘጋጅቻለሁ። ይሄኛው
ከቬል ፔፐሩ ላይ የቆረጥኩትኝ ነው። ራሱ ውስጥ መሞላው ነው። እዚህ ጋር ቺክን አለኝ። ቺክኑም ለሱ ያዘጋጀሁትኝ ነው። አንድ ላይ እዛ ውስጥ ለውሳ አድርጌ ከታችኋለሁ ማለት ነው። ይሄኛውን ደግሞ ያዘጋጀሁት በእጃችን እንድንበላው በመጥበሻ አድርገን ጥብስ አድርገን እንድንበላው ነው። አሁን እዛ ጋር ማሳያችሁ ቺክን ደግሞ ጥሬ ነው፣ እንደ ምንም ነገር ብቻ ተደቆ በእጅ ተከትፎ የተቀመጠ ነው። የሚቀጥለው ደግሞ በኦቨን ውስጥ ከኪኖዋ ጋር አድርጌ በኦቨን ውስጥ እምከተው ነው። እንደዚህ በዚህ አይነት መልኩ ቀልቀል አድርጌያቸዋለሁ። ይሄኛው በኪኖዋ አንድ ላይ አድርጌ ፓን ውስጥ ልከተው ነው ያዘጋጀሁት። በሲዝን አድርጌያቸዋለሁ። ሲዝን በምን እንዳደረኩት በኋላ አሳያለሁኝ። ይሄኛውም እንደዛ ነው። ትንሽ የቅመም ልዩነት ነው። እንዳለ ዲስክሪፕሽን ላይ ስላለ በምን ቅመም ጋር እንደቀላቀልኳቸው መቀላቀሉን ማሳየት አያስፈልግም ብዬ ነው። እና ሁሉንም አንድ ላይ እዛ ዲስክሪፕሽን ላይ ታገኙታላችሁ ማለት ነው። እንግዲህ ይሄንን ቁርሳችንን ለመስራት የተጠቀምኩትን አንድ ጊዜ በደንብ አድርጌ እዚህ ጋር ዘረዝረዋለሁኝ። ከዛ እነዛን ገረፍ አድርገን እናያቸዋለን። ይሄንን ቁርስ ለመስራት የተጠቀምኩትን 1 ካፕ የአበባ ጎመን፣ 1 ቢጫ ቃሪያ፣ 1 ቀይ ቃሪያ፣ 2 ስቲክ ሳለሪ፣ 1 ፒንች ፒንክ ሳልት፣ 2 ስፕሪንግ ኦኒየን ወይም ባሮ፣ 1/4 ካፕ ቺክን ብረስት ወይም የተፈጨ ዶሮ፣ 1 ቲማቲም፣ 2/3 ካፕ ሞzzarella ቺዝ፣ 2 ቴብልስፑን ካኖላ ኦይል፣ 1/4 ካፕ ፓርሜዛን ቺዝ፣ 10 ግራም cilantro፣ 1 ቃሪያ ግሪን ተጠቅሜያለሁኝ፣ 2 ካፕ ሻይ በግሪን ቲው ተጠቅሜ ይሄንን ውጤት ሰጥቶኛል። ከ10 ነው የሰጠኝ። በጣም ጥሩ ውጤት ነው። ካሎሪ ለሚፈልግ ሰው ደግሞ ካሎሪው የቀለዘ ነው። ለዚህ ነው ሶስቱም እንዲል አንድ ቁርስ ነው እንዲለያዩ የፈለኩበት ምክንያት ካሎሪ ቀንሶ መብላት የሚፈልግ ሰው ለዛ ሰው ይጠቅም ይሆናል ብዬ ነው። 273.85 ነው የሰጠው። ቶታል ፋቱ ደግሞ 15.05 ግራም ነው። ካርቡ ደግሞ 19.63 ግራም ነው። ሹገሩ 7.87 ግራም ነው። ፕሮቲኑ 17.85 ግራም ነው።
ሶዲየሙ 473.03 ሚሊ ግራም ነው። ፋይበሩ 5.1 ግራም ነው። በአጠቃላይ ውጤታችን ይሄንን ነው የሚመስለው። የዛሬ ምግቤ እንግዲህ በዚህ ተጠናቋል። የቀኑን ሙሉ አይደለም፣ ይሄ የቁርስ ነው። ስለዚህ ልክ እዚያው ጋር በምናገኛቸው እቃዎች የምንሰራቸውን በአትክልቶች በመሳሰሉት በሚቀጥለው ደግሞ ምሳ ይዤላችሁ እመጣለሁኝ። ከዛ እራት ይዤላችሁ እመጣለሁኝ። እነዚህ 2000 ተደምረው ወይ ደግሞ 1500 ድረስ እንዲሞሉ አድርጌ ነው ይዣቸው የምመጣው። እሱን ስንጨርስ ደግሞ እንደዚህ ምሳ እራት ብለን ደግሞ በሀገራችን በለመድናት እንሰራለን። እናንተም እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ባይ